إيه لما نن عيد لما عود لوج إيه ننتردو إيه لما نعلم إن شالك مسافر إن مرة وداجو ليه لوج معون ليه لوج بات أمبر كاتو هاي أتفت أمور ما نن سيفل من يهك ماسك بار ببالو من عينة وجه فت أمور يوم النكس ما نن هيدو زرف ما نن هيدو قدلو ما ن يا ما نن مفت نكو I'm not going to be able to do it. I'm not sure if you're going to be able to do it. قالوا الناس هنا لنا لاي ايه لما نادلم ايه لما نادلم Ordered it. ليلك بيت المنجستان عن ستاو ليلة موتا عدس بيت المنجستان ما جنبات ما جنبات مكاني كلهم هاجروا سيدي إذا بيعم بمتاج دا هاجر أربعة زين بليون بر نادس يبيت المنجستان باتا بجتاو من ده ناسه وش من ده نالوس يوم بيلو بيت المنجستان لنا يوم بيلو بيت المنجستان مالت هاتش أرس الله سيدي يسيرو بيت المنجستان مالتنا كا يسير في اللفت هذا ما لف. أهون، رئيسانت، سالور، يبين بيت ما لف. يوم بين بيت بنك استنا، نبي نجيب بيت بنك استنا. من هذا قالن بلو؟ موزي من هذا قالن. كموزي ممكن أعرفه لأن ده بابون نقدر من بس بتشوتشام. موزي من نام بتشوتشام متجاوز. ثيم بارك بلو بارك موزي زي أجر. من هذا قالن بلونا. يعني. بتلاقي جزيت وبيا أمارا نوم متمثلو. ኢትዮጵያን ለማጥፋት ከተፈለገ አማራን ማጥፋት ነው በትክክል ጽፈው በመፈክር ያስገቡ በአሁኑ ሰዓት የሩቁን ስለምትረሱ የቅርቡን እንኳን ለማስተዋወስ ወደ ስልጣኑ በተቃረቡበት ሰዓት ለንደን ከተማ የተደረገውን ስብሰባ አይታችኋል ኢትዮጵያ እስካልተበተነች ድረስ ኢትዮጵያ እስካልጠፋች ድረስ ኦሮሞ ትግሉን አያቆምም በአደባባይ የነገሩን ሰዎች ናቸው በነገራችን ላይ ይሄን ንግግር የነገሩን ሰዎች በሙሉ በአሁኑ ሰዓት ቤተ መንግስት ውስጥ አማካሪዎች ናቸው ከፍተኛ ባለስልጣን ናቸው ያን ንግግራቸውን ተግባራዊ የሚያደርጉበት ስልጣን እጃቸው ላይ የገባበት ጊዜ መሆኑን የረሳ ነው ይመስላል ይህ ግድያ እንዲቆም ከተፈለገ ሟች መጀመሪያ አልገደልም ማለት መቻል አለበት አማራ ለመትረፍ ከፈለገ እርዳታ ከመጠየቁ በፊት የራሱን ኃይል ማስተባበር የመጀመሪያ አማራጩ ነው የሰው ልጅ ኦባንግ ሜቶ እንዳለው እርዳታ ስንረዳ የጥርስ ቡርሽ ይሰጡናል ኮልጌት ይሰጡናል
በጣም ምንገርም ሰዎች ከመሆናችን የተነሳ ጥርሳችንን ከፍተን በሉፋቁን እንላለን ብሎ የተናገረው ነገር አለ። የኛ እርዳታ አጠያየቅ ይሄ ምን ሆነ ይሄንን ለማድረግ ማሰባቸው ችግር የለው ማነታቸው ስለምናቅ ማለት ነው። አሁን ከፋኖ ጋር የሚያጣላቸው ከባልደራስ ጋር የሚያጣላቸው ከአንድነት ኃይሉ ጋር የሚያጣላቸው ከአማራ ጋር የሚያጣላቸው አሁን ቤተ መንግስቱን ለማንሳት ያበቃቸው ፖለቲካ ነው። ይሄን አቀለ ሆኖም ግን እንደው በለስ ቀንቷቸው አሁን እንደሚሉት እቺ ፕሮጀክት በጠናቀቋት ግን አሁንም እንነግራቸው በዚህ አጋጣሚ ይሄን ሳልናገር ቤት ስለሚቆጨኝ ነው። በምንም ተአምር ኢትዮጵያ የምትባል ሀገር እስካለች ድረስ ደግሞ ትኖራለች። ኢትዮጵያ አትፈርስም። ኢትዮጵያ የምትባል ሀገር እስካለች ድረስ ምኒልክ ቤተ መንግስት ሙዚየም የሚያደርግ ነቀት ትሰጣለች። ግን አማራ ሲሞት አስተያየት አትሰጥም። ለምንድን ነው? ምክንያቱም ምንድን ነው እንደ አብይ አህመድ ኢዝ አ ኪለር He must be justice. ታንኪዩ አቶ አበበ ካለ ሰባት ወደዚህ ናና አጥር ያለሽ ንግግር አርገ በተራ በተራ እና አርገ እንደምን አላችሁ? በመጀመሪያ ደረጃ የዚህ አይነት ሰልፍ ለማድረግ ቁርጠኛ ለመሆን ሃይላይ በጣም ነገራችን አይመጣ የጊዜ ጉዳይ ነው። ቢሆን መልሰዋለን ማለትም ቢያደርጉት በራስ ቀንቷቸው እንኳን ለጊዜው ቢያደርጉት እንዲያውቁት ኢትዮጵያ እስካለች ድረስ ኢትዮጵያ መገለጫ ዋና ቤተ መንግስት የምንልክ ቤተ መንግስት ነው። ለዚህ ሀገር ውስጥ እዚህ ያለው ዋይት ሃውስ የኢትዮጵያ ነው። የአሜሪካ ቤተ መንግስት ነው። የአሜሪካ ነው አላይነት መንግስት መገለጫ ነው። ባኪንግሃም ፓላስ እንግሊዝ ሀገር ውስጥ እንደዛ መገለጫ ከሆነ ምንልክ ቤተ መንግስት ነው። የታሪክ ብይንን መቀልበስ አይቻልም። በታሪክ ብይን ነው፣ በእንትን አይደለም፣ በሴራ አይደለም። ቤተ መንግስት ብዙ ያስለቅሳል። የሚያስለቅሱ ብዙ ነገሮች አሉ። ግን ዋናው ነገር እንደዚህ አይነት ሰልፍ ለማድረግ ቁርጠኛ ሆናችሁ ይሄ ጥያቄ በፍትህ አደባባይ እንዲቀርብ ፍላጎት ኖሯችሁ የዚህ ጥያቄ መሰረት እውነትና ኢትዮጵያዊነት የሰው ልጅ መብት መከበር መሆኑን ተረድታችሁ በርካታ የፖለቲካ ውዥንብሮች በሚነዛባቸው በርካታ በችሎታቸው ተመርጠው የተከፈሉ ነገሩን የሚያደናግሩና ርዕሱን የሚቀይሩ ብዙ ሚዲያዎች በተፈጠሩበትና እውነት እንድትሸፈን ከፍተኛ ጥረት በሚደረግበት በዚህ በተቀነባበረ ከፍተኛ አማራን የማጥፋት ዘመቻ ነቅታችሁና ገብቷችሁ ድምፅ ለመሆን መምጣታችሁ ነገሮችን አጣርታችሁ ከመሰረቱ ማዳመጥ የምትችሉ ሰዎች መሆናችሁን ያሳያልና እንኳን ደህና መጣችሁ። በመጀመሪያ ደረጃ ይህ ግድያ ሁላችንም እንደምናውቀው የጠነከረበት የበረታበት ትልቁ ዋናው ጉዳይ ሟች እየተገደለ መሆኑን ባለማወቁ ባለማመኑ ለማመን ባለመፈለጉ መሆኑን ለ50 ዓመት ያየነው ጉዳይ ነው። በተቀነባበረ መልክ በጣም በተጠና መልክ ኢትዮጵያ አንተን ነው የምትመስለው ነግረውና ከልክ በላይ የሆነ ምንም ነገር ሳንሰራ የተፈጠረብንን ነገር ለመከላከል አቅም ሳንፈጥር ያን ለመከላከል ወጠን እንኳን ስንናገር የራሳችን ሰው ዘረኛ እያለን አማራን ሌሎች እያጠፉ ነውና እባካችሁ እርዱን የሚባለው ሁኔታ በጣም ድክመታችንን ያሳየ ነው። መነሳት አለብን። ዛሬ ማን መጣ? ተመልከቱት እስቲ ዛሬ ማን መጣ? ይህ ግድያ አግባብ የለውም ብሎ ያመነ ሰው ብቻ ላይ መጣው አይደለም እንዴ? ኢትዮጵያ ትቀጥል ያለው ሁሉ መጣ እንዴ? ኢትዮጵያ ለሁላችን ናት ያለው ሁሉ መጣ እንዴ?
إثيوبيا لو لاتشين بقدر تاسفل قال لي شالو تغنيني زارة تغنينه قدي ياكم إثيوبيا قدي ياسيكم بتشانو إثيوبيا متونو لو لاتشينم يدكمو أمارنا نتاترو يمدر قدي يا يتكلم ما برهنو بزوس أوج باون ساعات يتشجعرو تناجر من دينو ودوا على إجلا استاو ساعات مفلقو نجر أهون يقتمن إنك سكاسي يمت أبتن منقد برهم ممن مراد لباتشو بمن جم مراد رجع የብሔር ፖለቲካ ሲመጣ አማራ ምንድን ነበር ያስለ የነበረው አማራ በመንም ታምር የብሔር ፖለቲካውን ለማየት እድልም አልነበረው የኛ ታላላቆች ወንድሞች እዚህ ትኖራላችሁ ለመወቃቀስ ሳይሆን የነበረውን ለማስተዋወስ ያክል በኢትዮጵያ ውስጥ ገዢ ጨቋኝ አለ ብለው ተማሪዎች በተነሱ ሰዓት ብልጡ